ካንሰር ኮሌጅ የሚባል የቴክኒክ ማሙያ የኤሌክትሮኒክስ ኮሙኒኬሽን አሰልጣኝ ነኝ። እንግዲህ ዛሬ ይዘን የቀረብነው እንደምታዩት በታዳሽ ኃይል የሚሰራ በተለይ ለአካል ጉዳተኞች ዲዛይን የተደረገ ተሽከርካሪ እና የስራ ተሽከርካሪ ነው። ይህ ስራ ተሽከርካሪ እንግዲህ ከተለመደው ለየት የሚያደርገው ሙሉ ለሙሉ ታዳሽ ኃይል የሚጠቀመው ያ ማለት ሙሉ ለሙሉ የፀሐይ ኃይል የሚጠቀመው በተገጠመለት የሶላር ፓናል አማካኝነት ከዛ ባሻገር አጋዥ እንዲሆነው የኤሌክትሪክ አማራጭ አለው። ከተሽከርካሪነቱ ባሻገር የትልቁ ጥቅሙ ምንድነው? የስራ ተሽከርካሪ ሆኖ እንደዚህ ዲዛይን ተደርጎ መሰራቱ ነው። በከተማ እንግዲህ በመዲናችን አዲስ አበባም ተንቀሳቃሽ ሱቆች እንደዚህ አልተለመዱ። ትንንሽ ልጆች ጀብሎ ተብሎ የሚጠሩት ይዘው ከሚሄዱት ውጪ፣ ስለዚህ በተለየ መንገድ ይህን ዲዛይን ያደረግነው። ከዛ ባሻገር ተጨማሪ በሆነ ቦታ ላይ የቺፕስ መጥበሻ ቦታ ያለው ነው። ሙሉ ለሙሉ እሱም የታዳሽ ኃይሉን የሚጠቀመው ፈጣን የሆነ የሞባይል ቻርጅንግ አገልግሎት እዚሁ ላይ መስጠት ይችላል። እንግዲህ ይሄ ዲዛይን ሲደረግ አካል ጉዳተኞችን ተደራሽ ለማድረግም ሲታሰብ ከመጓጓዣነት ባሻገር ስራ ፈጣሪና የራሳቸው የገቢ እንዲኖራቸው ታስቦ የተሰራው። ምክንያቱም የአንድን አካል ጉዳተኛ ችግር ተሽከርካሪ ብቻ በመስጠት መቅረፍ ይቻላል ብዬ ስለማላስብ ነው። እኔም እንዳያችሁኝ አካል ጉዳተኛ ነኝ። እኔ ግን ፕሮፌሽናል ስለሆንኩ በፕሮፌሽን እየሰራው እየበላው ነው። ነገር ግን ሌሎች ወንድም እህቶቻችን ጎዳና ላይ ለልመና እጃቸው ሲዘረጉ እናያለን። ስለዚህ ተሽከርካሪ ከመስጠት ባሻገር ተሽከርካሪውን ለእነሱ በሚመች ሁኔታ ዲዛይን ተደርጎ ስራ የሚሰሩበት አድርገን ብንሰራው የበለጠ ምርታማና ራሳቸውንም ሀገራቸውን ይጠቅማሉ ብለን አስበን ዲዛይን ተደርጎ ነው የተሰራው። እንግዲህ ይህን ዲዛይን ስናደርግ እንደምታዩት ከቦዲው ጀምሮ የተለየ ነው ከሌሎቹ። ሁለተኛ ለእነሱ ምቹ አድርገን ስንሰራ የእግር መቆጣጠሪያዎች በእግር የሚነዱበት መንገድ ምንም የለውም። እጅ ላይ ነው ሁሉ ነገር የሚያልቀው። ያንንም ቀለል እንዲያደርገው የራሱን የሆነ ሶፍትዌር ዴቨሎፕ አድርገን የሰራ ነው። ስለዚህ የኮምፒውተሩ ዩኒት አለው እዚህ ላይ የሚቆጣጠሩበት ስፒዱንም የቻርጅንግ ሁኔታውንም የሚቆጣጠሩበት ስክሪን ስላለው የሚቆጣጠሩበት ሙሉ ለሙሉ ኮምፒውተራይዝድ የሆነ መሳሪያ ተገጥሞበታል። ከጥቅሙ አንጻር ስናነጻጽረው ገንዘቡ ፍጹም ትንሽ ነው። በ72000 ብር የማምረቻ ሂሳብ ነው የተሰራ። እዚህ ጋር የነዳጅ ወጪ የለም። እዚህ ጋር የሰርቪስ ወጪ ኦልሞስት ዜሮ ነው። የሚጠቀመው የታዳሽ ኃይል ስለሆነ እንግዲህ የኛ ሀገር ደግሞ አመቱን ሙሉ ፀሐይ የማይጠፋበት ጥሩ ጉልበት ያለበት አመት ነው። ስለዚህ አንድ ተሽከርካሪ ከነሙሉ የስራ ቦታው በ72000 ብር ማግኘት በጣም ቀላል ተብሎ የሚታሰብ ነው። አሁን ይሄ ፕሮቶታይፕ ነው፣ የመጀመሪያ ስራችን ነው። ከዚህ በኋላ ወደ ማስ ፕሮዳክት ይገባል ተብሎ ይታሰባል። በራሳችንም እንግዲህ የቴክኒክና ሙያ አጋዥ አካላት ብለን የምንጠራቸው የኢትዮጵያ የስራ እድል ፈጠራና የጥቃቅንና አነስተኛ ኢንተርፕራይዞች ልማት ጽህፈት ቤቶች አሉ። ከእነሱ ጋር በመተባበር በሰፊው ወደ ፕሮዳክሽን ይገባል ተብሎ ነው የሚታሰበው።